ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የኤግዚት ኤግዛም የሚያግዙ ጥያቄዎችን አብረን የምንሰራበት ነው። በተለያዩ ፓርቶች አዘጋጅቼላችኋለሁ። ይህ እዚህ ጋር የምታገኟቸው ጥያቄዎች አዲስ አበባ ዩኒቨርሲቲ ሞክ ኤግዛም ተብሎ ከተዘጋጀው ላይ ነው የወሰድኩት። ሶ ፓርት 1 ፋንዳሜንታል አካውንቲንግ 1 question፣ ኢንተርሚዲየት አካውንቲንግ 1 and 2፣ አድቫንስድ ፋይናንሻል አካውንቲንግ 1 and 2 ያካትታል። ሌሎች ፓርቶችም አሉት ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። Okay, the first question, which is a liability of rent companies equal 1/5 of a total asset and the owner's equity is 40,000 and what is the amount of liability ነው። ስለዚህ የድርጅቱ liability የአሴቱ 1/5 ቢሆን owner's equity 40,000 ቢሆን amount of liability ምን ያክል ይሆናል ነው የተጠየቀው። ስለዚህ አካውንቲንግ ኢኩዌሽንን ፎርሙላ ማስታወስ አለብን ማለት asset is equals to liability plus owner's equity ነው። ስለዚህ equity is equals to asset minus liability አድርገን እንሰራለን ማለት። ስለዚህ equity is equals to asset minus liability እናደርጋለን። ስለዚህ equity already ተሰጥቶናል 40,000 ነው and liability ምንድነው? የአሴቱ የ1/5 ነው ተብለናል። የአሴቱ 1/5 ነው ስለተባለ 5 times of liability it can be considered as an asset ማለት and minus liability እናደርጋለን። ስለዚህ ሁለቱ ተመሳሳይ አይተም ስለሆኑ 5 minus 1 liability ማድረግ እንችላለን። then ክሪስ ክሮስ እናደርገው 4 liability is equals to 40,000 ማግኘት እንችላለን። ስለዚህ over 4 ስናደርገው the liability amount ስንት ይሆናል ማለት ነው? 10,000 ይሆናል ማለት ነው። liability amount ስንት ይሆናል ማለት ነው? 10,000 ይሆናል። ስለዚህ በአካውንቲንግ ኢኩዌሽን መሰረት በዚህ መልክ ሰርተነው መልሳችንን ምን እንላለን ማለት ነው? ሲ እንላለን ማለት ነው። ሲ እንላለን። ስለዚህ እንደዚህ አይነት ጥያቄ ከመጣ አካውንቲንግ ኢኩዌሽን ፎርማቱን ማስታወስ ነው ማለት ነው። Okay, next, if the revenue was which is 50,000 and expense were 30,000 and the owner's withdrawal were 10,000 and the amount of net income or net loss would be ምን ይሆናል የተጠየቀው። ስለዚህ revenue 50,000 ከሆነ expense 30,000 ከሆነና ዊዝድሮዋል ደግሞ 10,000 ከሆነ የቢዝነሱ ኔት ኢንካም ኦር ኔት ሎስ ምን ያክል ይሆናል የተጠየቀው። ስለዚህ ኦልዌይስ ኔት ኢንካም ስንል ሪቬኑ ማይነስ ኤክስፔንስ ነው። ዊዝድሮዋልን የኔት ኢንካም ካልኩሌሽን ውስጥ አናካትተውም ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ኔት ኢንካም ኢዝ ኢኳልስ ቱ ሪቬኑ ማይነስ ኤክስፔንስ ይሆናል። 20,000 ኔት ኢንካም ይሆናል። ምክንያቱም ሪቬኑ ከኤክስፔንስ ስለሚበልጥ መልሳችን ኤ 20,000 ኔት ኢንካም ይሆናል ማለት ነው። ኦኬ ኔክስት ሶስተኛ ጥያቄ the supply account began the year with a balance of 1,000 and during the year the supply in amount of 4,000 were purchased and at the end of the year December 31st the inventory of supply on hand which is 600 and identify the correct year end adjustment entry for supply expense for the year የተጠየቅ ነው ማለት። ስለዚህ ቢጊኒንግ አማውንት ኦፍ ሰፕላይ 1,000 ቢሆን ፐርቼዝ ኦፍ ዘ ፔሪድ ደግሞ 4,000 ብንገዛ አት ዘ ኤንድ ኦፍ ዘ ፔሪድ ደግሞ እጃችን ላይ ቀረው 600 ከሆነ ሰፕላይ ኤክስፔንሷ ምን ያክል ነች? እሷን ዲተርማይን ማድረግ አለብን። ዜን ጆርናል ኢንትሪ መመዝገብ አለብን ማለት ነው። ስለዚህ ሰፕላይ ኤክስፔንሷን ለማወቅ ምንድነው የምናደርገው? ሰፕላይ ኤክስፔንሱን ለማወቅ ቢጊኒንግ ሰፕላይ ፕላስ ፐርቼዝድ ማይነስ ሰፕላይ ኦን ሃንድ እናደርጋለን ማለት ነው። ምን ያክል ሰፕላይ ተጠቀምን የሚለውን ለማወቅ ማለት ነው። ስለዚህ ቢጊኒንግ ሰፕላያችን 1,000 ነው፣ ፐርቼዛችን 4,000 ነው፣ ሰፕላይ ኦን ሃንዳችን 600 ነው። ስለዚህ ሰፕላይ ኤክስፔንሳችን 4,400 ይሆናል። ስለዚህ ይሄንን ኮሬክት የሆነውን አጀስትመንት ኢንትሪ ስንመዘግብ ምን ብለን የምንመዘግበው? ዴቢት ላይ ሰፕላይ ኤክስፔንስ 4,400 ኤንድ ክሬዲት ላይ ደግሞ ሰፕላይ 4,400 ብለን እንመዘግባለን። ስለዚህ መልሳችን ሲ ይሆናል ማለት ነው። Okay, next, during the month of January deposited in amount of which is 120,000 were received for the service to be performed. ስለዚህ ጃንዋሪ ላይ 120,000 ብር ተቀብለናል፣ አካውንታችን ላይ ዲፖዚት አድርገናል። ነገር ግን ሰርቪሱ ገና ቱ ቢ ፐርፎርምድ ነው፣ ገና ወደፊት ለምናከናውነው ሰርቪስ ነው 120,000 ብር የተቀበለው and it is recorded as a liability ነው። ስለዚህ ገና ሰርቪሱን ፐርፎርም ስላላደረግን in terms of
እንደ ሊያቢሊቲ ነው ሪካርድ ያደረግነው ማለት ነው። by the end of the year December 31st service in amount which is 100,000 had been performed ስለዚህ ከ120 ሺህ እንሰጣለን ካልነው ሰርቪስ ውስጥ የ100 ሺህ ብሩን አገልግሎት ኦልሬዲ አገልግሎቱን ሰጥተናል። ስለዚህ identify the correct adjustment entry for the service revenue at the end of the month ነው የተጠየቀው ማለት ነው። ስለዚህ ምን ነው የምናደርገው 120 ሺህ ብሩን ስንቀበል ምን ብለን ነበር የመዘገብነው as a liability አይደል unearned which is cash debit unearned revenue credit አድርገን ነበር በ120 ሺህ ልክ የ120 ሺህ አገልግሎት ስንሰጥ ደግሞ unearned revenue ዴቢት እናደርግና የ100 ሺውን አገልግሎት ስንሰጥ ማለት ነው unearned revenue ዴቢት እናደርግና ሰርቪስ revenue ደግሞ ክሬዲትድ እናደርጋለን። ስለዚህ መልሳችን ቢ ነው የሚሆነው። በሰጠነው አገልግሎት ልክ ነው unearned revenue እያጠፋን የምንሄደው። ስለዚህ unearned service revenue ዴቢት በ100 ሺህ and service revenue credit በ100 ሺህ እናደርጋለን ማለት ነው። Okay, next, based on the following data, answer the question from 5 up to 7 የተጠየቅነው። ስለዚህ ከአምስተኛው ጥያቄ እስከ ሰባተኛው ያለውን ጥያቄ በዚህ ዳታ መሰረት ነው የምንሰራው። So, merchandise inventory on March 1 ይሄ beginning inventory የምንለው ነው for the month, and merchandise inventory on March 31st which is 40 ሺህ ነው። ይሄ ደግሞ ending inventory የምንለው ነው። purchase ተሰጥቶናል፣ purchasing return and allowance ተሰጥቶናል፣ purchase discount ተሰጥቶናል፣ freight in or transportation in ተሰጥቶናል። So determine the cost of goods purchased for the March ነው የተጠየቅነው ማለት ነው። ለማርች cost of goods purchase-ን ፈልጉ ነው የተባለው። ስለዚህ የcost of goods sold እና የcost of goods purchased-ን ፎርሙላ ሪሜምበር ማድረግ አለብን ማለት ነው። ስለዚህ cost of goods purchase ፎርሙላ እንዴት ነው? cost of goods purchase ስንል net purchased plus transportation in or freight in ነው። net purchase ደግሞ ማለት purchased minus purchasing return and allowance minus purchase discount ነው። ስለዚህ ምን እናደርጋለን? first cost of goods sold ይሄ ለቀጣይም ጥያቄ ስለሚጠቅመን ነው እዚህ ጋር ያስቀመጥኩላችሁ። cost of goods sold ማለት beginning inventory plus cost of merchandise purchase minus ending inventory. cost of merchandise purchase ደግሞ ማለት net purchase plus transportation in ወይም freight in ነው። ኔት ፐርቼዝ ደግሞ ማለት ፐርቼዝ ማይነስ ፐርቼዝ ሪተርን ኤንድ አላዋንስ ማይነስ ፐርቼዚንግ ዲስካውንት ነው። ስለዚህ የተጠየቅነውና እኛ ኮስት ኦፍ ጉድስ ፐርቼዝ ስለሆነ ፈርስት ዊ ሹድ ዲተርማይን ዘ ኔት ፐርቼዝ ማለት። ስለዚህ ኔት ፐርቼዛችን ስንት ነው የሚለውን ለማወቅ ፐርቼዝ 384 ሺህ ነው ማይነስ ፐርቼዚንግ ሪተርን ኤንድ አላዋንስ 11 ሺህ ነው፣ ፐርቼዝ ዲስካውንት 3 ሺህ ነው። ስለዚህ ኔት ፐርቼዛችን 370 ሺህ ይሆናል ማለት ነው። ኔት ፐርቼዛችን 370 ሺህ ከሆነ ኮስት ኦፍ መርቸንዳይዝ ፐርቼዝ ማለት ደግሞ ኔት ፐርቼዝ ፕላስ ትራንስፖርቴሽን ኢን ስለሆነ ወይም ፍራይት ኢን ስለሆነ 370 ሺህ ሲደመር 6 ሺህ ስናደርግ 376 ሺህ ይሆናል። ስለዚህ መልሳችን 376 ሺህ ይሆናል ማለት ነው። ኦኬ ኔክስት ተመሳሳይ ጥያቄ ነው። ዲተርማይን ኮስት ኦፍ ጉድስ አቬለብል ፎር ሴል ነው ደግሞ የተጠየቀው። ኮስት ኦፍ ጉድስ አቬለብል ፎር ሴል። ኮስት ኦፍ ጉድስ አቬለብል ፎር ሴል ደግሞ ማለት ቢጊኒንግ ኢንቨንተሪ ፕላስ ኮስት ኦፍ መርቸንዳይዝ ፐርቼዝድ ነው። ስለዚህ እሱን ደግሞ ለማግኘት ቅድም እንደሰራ ነው እንሰራለን። ኮስት ኦፍ ጉድ ሶልድ ማለት ቢጊኒንግ ኢንቨንተሪ ፕላስ ኮስት ኦፍ መርቸንዳይዝ ፐርቼዝ ማይነስ ኤንዲንግ ኢንቨንተሪ የሁለቱ ድምር የቢጊኒንግ ኢንቨንተሪ እና የኮስት ኦፍ መርቸንዳይዝ ፐርቼዝ ድምር ኮስት ኦፍ ጉድስ አቬለብል ፎር ሴልን ይሰጠናል። ስለዚህ እኛ የተጠየቅነው ኮስት ኦፍ ጉድስ አቬለብል ፎር ሴልን ስለሆነ ኮስት ኦፍ ጉድስ አቬለብል ፎር ሴል ለማለት ቢጊኒንግ ኢንቨንተሪ ማርች 1 35 ሺህ ነው ፕላስ ኮስት ኦፍ መርቸንዳይዝ ፐርቼዝ ቅድም አግኝተናል 376 ሺህ። ስለዚህ ኮስት ኦፍ ጉድስ አቬለብል ፎር ሴላችን ስንት ይሆናል ማለት ነው? 411 ሺህ ይሆናል ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ ኔክስት ኮስት ኦፍ ጉድ ሶልድ ነው የተጠየቅነው። ስለዚህ ኮስት ኦፍ ጉድ ሶልድ ኦልሬዲ ቀላል ነው፣ ብዙ ነገር ስለሰራ ነው። ኮስት ኦፍ ጉድ ሶልድ ለማግኘት ቢጊኒንግ ኢንቨንተሪ ፕላስ ኮስት ኦፍ መርቸንዳይዝ ፐርቼዝ ማይነስ ኤንዲንግ ኢንቨንተሪ። ስለዚህ ቢጊኒንግ ኢንቨንተሪ 35 ሺህ አለን፣ ኮስት ኦፍ መርቸንዳይዝ ፐርቼዝ 376 ሺህ አለን፣ ኤንዲንግ ኢንቨንተሪያችን 40 ሺህ ነው። ስለዚህ ኮስት ኦፍ ጉድ ሶልዳችን ስንት ይሆናል ማለት ነው? 371 ሺህ ኤ ይሆናል መልሳችን ማለት ነው። ስምንተኛ ትራያል ባላንስ ኦፍ ክላውድ ካምፓኒ ሃድ አካውንት ዊዝ ዘ ፎሎዊንግ ኖርማል ባላንስ። ሶ ትራያል ባላንሱ የካምፓኒው ኖርማል ባላንሳቸው ላይ የተቀመጡ አካውንቶች ተሰጥተውናል። ካሽ 5000 ነው፣ ሰርቪስ ሬቬኑ 85000 ነው፣ ሳላሪ ኤንድ ዌጅ ፔብል 4000 ነው፣ ሳላሪ ኤንድ ዌጅ ኤክስፔንስ 40000 ነው፣ ሬንት ኤክስፔንስ 10000 ነው፣ ኦነርስ ካፒታል 42000 ነው፣ ኦነርስ ድሮዊንግ 15000 ነው፣ ኢኩዊፕመንት 61000 ተሰጥቷል። ሶ ኢን ፕሪፔሪንግ ኤ ትራያል ባላንስ ዘ ቶታል ዴብት ኮለሙ ምን ያክል ይሆናል ነው።
ይሄን በዚህ የተሰጠን አካውንት ውስጥ ትራያል ባላንስ ብናዘጋጅ ዴቢት ኮለሙን ብቻ ብንደምረው ምን ያክል ይሆናል? ስለዚህ አሁን ማድረግ ያለብን ምንድነው? ከዚህ ከተሰጡን አካውንቶች ውስጥ ኖርማል ሳይድ ባላንሳቸው ዴቢት የሆኑትን መለየት አለብን ማለት። ለምሳሌ ኤኒ አሴትስ ኤኒ ኤክስፔንስ ድሮዊንግ ኢት ካን ቢ ክላሲፋይድ አስ ኖርማል ሳይድ ባላንሳቸው ዴቢት ስለሆነ እነሱ እንለያለን ማለት ነው። ስለዚህ ዴቢት ኖርማል ሳይድ ባላንስ ያላቸው ኤኒ አሴትስ ማንኛውም አይነት አሴት፣ ለምሳሌ በዚህ ጥያቄ ካሽ እና ኢኩዊፕመንት አለን። ስለዚህ 5000 እና 61000። ኤኒ ኤክስፔንስ ሰለሪ ኤንድ ዌጅ ኤክስፔንስ 40000 አለን። ሬንት ኤክስፔንስ 10000 አለን። ድሮዊንግ ስንት አለን? ድሮዊንግ 15000 አለን። ኦነርስ ድሮዊንግ ማለት ነው። ስለዚህ ኦነርስ ድሮዊንግ ስለዚህ እንደምራቸዋለን ማለት ነው። እነዚህን እዚህ ጋር ያሉትን በሙሉ እንደምራለን። 5000 ሲደመር 61000 ሲደመር 40000 ሲደመር 10000 ሲደመር 15000 ስናደርግ ቶታል ዴቢት ኮለም ባላንሱ ስንት ይሆናል ማለት ነው? 131,000 ይሆናል። መልሳችን ኤ ይሆናል ማለት ነው። ኦኬ ኢን ፕሪፔሪንግ ባንክ ሪኮንሲሌሽን ኖት ሰፊሽንት ፈንድ ቼክ ኢዝ ኖት ሰፊሽንት ፈንድ ቼክ ማን ላይ ነው የሚደመረው ወይም የሚቀነሰው ነው የሚለው ጥያቄው። ሶ ምን ማድረግ አለብን? ኖት ሰፊሽንት ፈንድ ስንል ባንክ ሪኮንሲሌሽን ስናዘጋጅ ባንኩ ላይ ነው የምንደምረው የምንቀንሰው ወይስ ዲፖዚተር ወይም ቡክ ባላንስ ላይ ነው የምንደምረው የምንቀንሰው የሚለው መለየት አለብን። ኦልዌይስ ኖት ሰፊሽንት ፈንድ ኢት ኢዝ ሪከርድድ ኦን ዘ ዲፖዚተር ቡክ፣ በዲፖዚተር ቡክ ላይ ነው ሪከርድ የምናደርገው። ስለዚህ ኖት ሰፊሽንት ፈንድ ካለ ከዲፖዚተር ቡክ ላይ ነው የምንቀንሰው ባንክ ሪኮንሲሌሽን ስናዘጋጅ ማለት ነው። ምክንያቱም እኛ ተሰብስቧል ያለው ነገር ግን አክቹዋሊ ያልተሰበሰበ ፖርሽን ስለሆነ ኖት ሰፊሽንት ፈንድ ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ሲ ዲዳክትድ ፍሮም ዘ ባላንስ ኦፍ ፐር ዲፖዚተር ቡክ ይሆናል ማለት ነው መልሳችን። ኦኬ ኔክስት at the end of December 2020 Star Company's management estimated the uncollectible accounts expense to be 1% of the net sale credit of 2 million. ስለዚህ አሁን uncollectible receivable it can be estimated by receivable estimate ልናደርገው እንችላለን በreceivable percentage ወይም ደግሞ በክሬዲት ሴል percentage estimate ልናደርገው እንችላለን። በዚህ ጥያቄ የተሰጠን ምንድነው? አሁን በኔት ሴሉ ወይም በክሬዲት ሴሉ percentage ነው uncollectible amount estimate ያደረገው 1% ተብለን ማለት ነው። Then identify the correct journal entry to record uncollectibles of account expense assuming that allowance for uncollectible account had a credit balance of 5000. አፍዳምን ወይም allowance for uncollectible amount ክሬዲት ባላንሱ ከዚህ በፊት የተመዘገበ ክሬዲት ባላንስ 5000 አለው። ነገር ግን 1% of ክሬዲት ሴሉን uncollectible ልንለው ነው በዲሴምበር 2022። ስለዚህ እንዴት ብለን እንመዝግበው ነው ጆርናል ኢንትሪ? ስለዚህ ኦልዌይስ ኮንሲደር ማድረግ ያለብን እዚህ ጋር ፐርሰንቴጅ ኦፍ ክሬዲት ሴል ከሆነ የተሰጠን ሲምፕሊ 1% ኦፍ ሴልን ነው ሪከርድ የምናደርገው ማለት ነው። የ2 ሚሊዮንን 1% ስናወጣ 20,000 ይሆናል። ስለዚህ እሱን ነው ሪከርድ የምናደርገው። ክሬዲት ባላንሱ it does not affect the percentage of ክሬዲት ሴል ማለት ነው። ስለዚህ አንኮሌክተብል አማውንት ወይም ባድ ዴት ኤክስፔንስን ዴቢት እናደርግና አላዋንስ ፎር አንኮሌክተብል አማውንቱን ክሬዲት እናደርጋለን። በስንት? በ20,000 ነገር ግን 1% ኦፍ አካውንት ሪሲቨብል ቢል ኖሮ አካውንት ሪሲቨብል የአካውንት ሪሲቨብሉ 1% ቢል ኖሮ 20,000 ከሆነ ዲተርማይን ያደረግነው ክሬዲት ባላንስ ስለሆነ ያለው 15,000 ብቻ ነበር የምንመዘግበው ማለት። ስለዚህ መልሳችን ምን ይሆናል? ኤ ነው የሚሆነው። ምክንያቱም uncollectible amount of receivable ዲተርማይን እያደረግን ያለ ነው በክሬዲት ኦፍ ኔት ሴል ስለሆነ በክሬዲት በአካውንት ሪሲቨብል ዲተርማይን የሚደረግ ቢሆን ኖሮ ቢ ይሆን ነበር መልሳችን ማለት ነው። Okay, next on April 2022 if the merchandise is sold on account to the customer for 10,000 on the term of shipping point and one which is 10 and 13 discount period and the amount of freight is 500 and one of the following is not the correct ነው። ስለዚህ በዚህ ትራንዛክሽን ውስጥ ትክክል ያልሆነው የትኛው ነው? ስለዚህ አፕሪል 5 10,000 ብር የሚያወጡ ኢንቨንተሪዎችን ሸጠናል። በፎብ ሺፒንግ ነው የሸጠው እና ዲስካውንት ፔሪዱ ደግሞ ቀድሞ ከከፈሉ በ10 ቀን ውስጥ 1% ዲስካውንት ያገኛሉ። ከተሰጡ ምርጫዎች ውስጥ ትክክል ያልሆነው የትኛው ነው? የመጀመሪያው ፍራይት ኮስት will be covered by the buyer
B, freight cost will be covered by የመጀመሪያው freight cost will be covered by a seller. The second, freight cost will be covered by a buyer. Discount for the early payment is 100 and no discount for collection after April 1/5/2022 የተጠየቅነው። ስለዚህ ፎብ ሺፒንግ ስንል ምን ማለት ነው? ኦውነርሺፕ ኦፍ ዘ ፕሮዳክት ትራንስፈር የሚሆነው ምን ሲሆን እቃው ሲጫን፣ እቃው ከሴለሩ ወጥቶ ሲጫን ኦውነርሺፕ ኦፍ ጉድ ትራንስፈር ይሆናል። ኦውነርሺፕ ኦፍ ጉድ ትራንስፈር ሆነ ማለት ደግሞ ባየሩ ነው ትራንስፖርት የሚከፍለው፣ ባየሩ ነው ትራንስፖርት የሚከፍለው። ስለዚህ ፎብ ዴስቲኔሽን ቢሆን ሴለሩ ይከፍል ነበር። ፎብ ሺፒንግ ከሆነ ግን ባየሩ ነው የሚከፍለው። ስለዚህ ኤ freight cost will be covered by the seller የሚለው it is not correctly related to with this transaction ማለት ነው። መልሳችን ኤ ይሆናል ማለት ነው። Okay, the companies purchased a land for 90,000 in cash and the real estate broker commission 5,000 paid and 7,000 was spent for demolishing an old building on the land before constructions of the new building ማለት ነው። So cost of the land ነው የተጠየቅነው ማለት ነው። under the cost principle the cost of the land will be recorded at what ነው። ስለዚህ always በኮስት ፕሪንሲፕል የምንገዛው ይሄ አሴቱ ኮስት ፕላስ ፐርቼዚንግ ፕራይስ ኮስት ኦፍ አሴት እንዲተርማይን ለማድረግ ፐርቼዚንግ ፕራይስ ፕላስ አዘር ኮስት ዳት ዊ ኢንከር ኢን ኦርደር ቱ ሬዲ ፎር ዩዝ ማለት አሴቱን ሬዲ ፎር ዩዝ እንዲሆን ያወጣናቸው ማንኛውም አይነት ወጪዎች ኮስት ኦፍ አሴቱ ማድረግ እንችላለን። ስለዚህ ኮስት ኦፍ ላንዳችን ምን ያክል ይሆናል ማለት ነው? 102,000 ይሆናል ማለት ሶስቱንም ኮስቶች ነው የምንደምራቸው። 90,000 ፐርቼዚንግ ፕራይሳችን ነው። ሪል ስቴት ብሮከር ኮሚሽንም መሬቱን ለመግዛት ስንል ያወጣነው ወጪ ነው። 7,000 ኦልድ ቢልዲንጉን ዲሞሊሽ ለማድረግ ለማፍረስ ለማጥፋት ያወጣነው ወጪም ኢት ካን ቢ ኮንሲደር አስ ዘ ኮስት ኦፍ ዘ ላንድ ማለት ነው። ስለዚህ መልሳችን ዲ ይሆናል ማለት ነው። ኦኬ ኔክስት a company purchased a factory equipment for 250,000 and it is estimated that the equipment will have which is 25,000 salvage value at the end of its estimated 5-year useful life. If the companies use a double decline balance methods of depreciation, the amount of annual depreciation recorded for the year for the second year after purchase would be ምን ያክል ይሆናል ነው። ስለዚህ ኮስታችን 250,000 ቢሆን ሳልቫጅ ቫሉያችን 25,000 ቢሆን ኤስቲሜትድ ዩዝፉል ላይፋችን 5 ዓመት ቢሆን ደብል ዲክላይን ዲፕሪሲዬሽን ሜተድ ብንጠቀም በሁለተኛው ዓመት ላይ ምን ያክል ዲፕሪሲዬሽን ኤክስፔንስ ይኖራል የተጠየቅነው ጥያቄውን ጠየቅነው። ስለዚህ ምን እናደርጋለን? ደብል ዲክላይንን ስንሰራ ሬቱን ዲተርማይን እናደርጋለን። ቢጊኒንግ ቡክ ቫሉያችንን ኢንዲንግ ቡክ ቫሉያችንን የመጀመሪያው ዓመት እንጨርሳለን። የመጀመሪያው ዓመት ኢንዲንግ ወደ ሁለተኛው ዓመት ይሄዳል ማለት ነው። ስለዚህ ምን እናደርጋለን? ፈርስት ሬቱን ዲተርማይን እናደርጋለን። ደብል ዲክላይን ላይ ሬቱ 1/n መልቲፕላይድ ባይ 2 ነው የምናደርገው ደብል ዲክላይን ስለሆነ ማለት ነው። ስለዚህ 1/5 መልቲፕላይድ ባይ 2 ስናደርገው 40% ይሆናል ማለት ነው። 1/5 መልቲፕላይድ 2 ስናደርገው 40% ወይም 0.2 ይሆናል። ዴን የመጀመሪያውን ዓመት ዲፕሪሲዬሽን ኤክስፔንስ ስንሰራ የመጀመሪያውን ዓመት ዲፕሪሲዬሽን ስንሰራ the cost of the asset ነው የምንጠቀመው። የኮስት ኦፍ the asset ነው የምንጠቀመው። ኮስት ኦፍ the asset ምን ያክል ነው? 250,000 መልቲፕላይድ ባይ the depreciation rate 40% depreciation expense for the year 1 100,000 ይሆናል። አካውሙሌት ዲፕሪሲዬሽኑ ከዚህ በፊት አካውሙሌት ዲፕሪሲዬሽን ስላላደረገ 100,000 ይሆናል። ኢንዲንግ ቡክ ቫሉያችን ኮስቱ 250,000 ስለሆነ ከ250,000 ላይ አኮሙሌት ዲፕሪሲዬሽን 100,000 ስንቀንስ ኢንዲንግ ቡክ ቫሉያችን 150,000 ይሆናል። ዜን የመጀመሪያ ዓመት ኢንዲንግ ለሁለተኛ ዓመት ምን ይሆናል? ቢጊኒንግ ይሆናል። ስለዚህ በሬቱን ስናባዛው አኑዋል ዲፕሪሲዬሽን ኤክስፔንስ ፎር ዘ ሰከንድ ይር ምን ያክል ይሆናል ማለት ነው? በደብል ዲክላይን ሜተድ 60,000 ይሆናል ማለት ነው። Next, on July 1, 2008, which Meed Kennels sell equipment for 66,000 and the equipment's original cost, which is 180,000, and had estimated 5-year life and an expected salvage value of 30,000.
the accumulated depreciation account had balance of which is 105,000 on January 1, 2008 using a straight line method. So the gain or loss on this disposal ምን ያክል ይሆናል? ስለዚህ assume that ጥያቄውን በደንብ ማንበብ አለብን። የተሸጠው ኢኩዊፕመንቱ መቼ ነው? ጃንዋሪ 1 ነው ጁላይ 1 ነው የተሸጠው። በስንት ብር? በ66,000 ብር። ኮስቱ ምን ያክል ነው? 180,000። ሳልቫጅ ቫልዩ ስንት ነው? 30,000 ነው። አካውሙሌት ዲፕሪሲዬሽን ስንት ነው? 105,000። እስከ መቼ ያለው ነው? 105,000 እስከ ጃንዋሪ ያለው። እኛ ግን የሸጥነው ከጃንዋሪ በኋላ ጁላይ ነው። 6 ወር አለ ማለት። በጃንዋሪ እና በጁላይ መካከል 6 ወር አለ። ስለዚህ አካውሙሌት ዲፕሪሲዬሽን የተሰጠን የ6 ወሩን አላካተተም። የጃንዋሪን የተሰጠን እኛ ግን የሸጥነው ጁላይ ነው። ስለዚህ የ6 ወር ዲፕሪሲዬሽን ካልኩሌት ማድረግ አለብን ማለት ነው። ስለዚህ ይሄንን ለመስራት እንደምናደርገው መጀመሪያ አኑዋል ዲፕሪሲዬሽን እንዴት ነው የምንሰራው? በስትሬት ላይን ሜተድ ኮስት ማይነስ ሳልቫጅ ቫልዩ ዲቫይድድ ባይ ኤስቲሜትድ ዩዝፉል ላይፍ ነው የምናደርገው። ስለዚህ 180,000 ሲቀነስ 30,000 ሲካፈል ለ5 ስናደርግ አኑዋል ዲፕሪሲዬሽን ኤክስፔንስ በስትሬት ላይን በየአመቱ ምን ያክል ነው ዲፕሪሺየት የሚያደርገው? 30,000 ነው። ስለዚህ የ6 ወሩን ለማወቅ ዲቫይድድ ባይ 2 ማድረግ እንችላለን። ስለዚህ የአመቱ 30,000 ከሆነ የ6 ወሩ 15,000 ይሆናል ማለት ነው። ስለዚህ አካውሙሌት ዲፕሪሲዬሽን ኦን ጁላይ 1 2008 ለማግኘት 105,000 ጃንዋሪ ላይ ያለን 15,000 የ6 ወሩ አለ። ስለዚህ አካውሙሌት ዲፕሪሲዬሽኑ 120,000 ይሆናል ማለት ነው። then book value ማለት ኮስት ማይነስ አካውሙሌት ዲፕሪሲዬሽን። ስለዚህ ቡክ ቫልዩአችን ወይም ኮስቱን ቡክ ቫልዩ ሪተርን ለማድረግ ኮስቱ 180,000 ነው። አካውሙሌት ዲፕሪሲዬሽን በተሸጠበት ጊዜ 120,000 ነው። ስለዚህ ቡክ ቫልዩ ስንት ነው? 60,000 ነው። እኛ ግን የሸጥነው በስንት ነው? በ66,000። ስለዚህ ፕሮሲድ ቫልዩ የሸጥንበት ዋጋ ከቡክ ቫልዩ በልጧል። ስለዚህ if the proceed value greater than the book value there is a gain ይኖራል። 60,000 ያወጣል ያለውን ንብረት በ66,000 የምንሸጠው ከሆነ ጌን ይኖራል። ስለዚህ መልሳችን ዲ 6,000 ጌን ይሆናል ማለት ነው። ኦኬ ኔክስት given the following account balance at the year end compute the total intangible asset on the balance sheet of Anisha Enterprises ነው። ስለዚህ ከተሰጡን አካውንት ባላንሶች ውስጥ ቶታል ኢንታንጂብል አሴቱ ምን ያክል ይሆናል የተጠየቀው። ስለዚህ አሴት ካሽ 1,500,000፣ አካውንት ሪሲቨብል 4 ሚሊዮን፣ ትሬድማርክ 1 ሚሊዮን፣ ጉድዊል 4,500,000፣ ሪሰርች ኤንድ ዴቨሎፕመንት 2 ሚሊዮን ተሰጥቶናል። ስለዚህ ቶታል ኢንታንጂብል አሴቱ ምን ያክል ይሆናል ማለት። ስለዚህ አሁን ምንም የማያከራክር ጉዳይ አለ አይደል? እኚህ ሁለቱ ኢንታንጂብል አሴት ውስጥ አይገቡም። ስለዚህ እኚህን አናካትት። ሌላው የማያከራክረው ጉዳይ ሁለቱ ደግሞ ይገባሉ። ትሬድማርክ እና ጉድዊል ቀጥታ ኢንታንጂብል አሴት ውስጥ እናካትታቸው። ጥያቄ የሚነሳው ሪሰርች ኤንድ ዴቨሎፕመንት ላይ። ስለዚህ ሪሰርች ኤንድ ዴቨሎፕመንት አሁን ሰፓሬት ተደርጎ አልተሰጠንም። ሪሰርች ኦልዌይስ ኤክስፔንስ ነው፣ ሪሰርች ኮስት። ዴቨሎፕመንት ኮስት ግን sometimes it can be considered as እንደ ኢንታንጂብል አሴት ኮንሲደር የሚደረግበት ጊዜ አለ if it is past the feasibility test ማለት የዴቨሎፕመንቱ ኬስ ለምሳሌ ሪሰርች ሊሆን ይችላል፣ ምርምር ሊሆን ይችላል፣ አዲስ ፕሮዳክት ሊሆን ይችላል። ቪዚቢሊቲ ቴስቱን እስከሚያልፍ ድረስ ኤክስፔንስ ነው። ከሱ ካለፈ ግን it can be ካፒታላይዝ ማድረግ እንችላለን። ኤንድ ኢንተርናል ዴቨሎፕመንት ዴቨሎፕ ከሆነ ደግሞ እንደ ኢንታንጂብል አሴት መቁጠር እንችላለን። ነገር ግን በዚህ ጥያቄ ምንም የተለይቶ የተሰጠን ነገር የለም። ስለዚህ ቶታል ኢንታንጂብል አሴትን ዲተርማይን ስናደርግ ኦንሊ ትሬድማርክ እና ጉድዊልን ብቻ ነው የምንደምረው ማለት ነው። ስለዚህ 1 ሚሊዮን ሲደመር 4,500,000 ስለዚህ መልሳችን ቶታል ኢንታንጂብል አሴቱ ስንት ይሆናል ማለት ነው? 5,500,000 ይሆናል ማለት ነው። ኦኬ ውድ ቤተሰቦቼ በዚህ ቪዲዮ ያዘጋጀሁላችሁ ይሄንን ይመስላል። ኔክስት ተመሳሳይ አይነት ቪዲዮዎች ብዙ ጥያቄዎች እንሰራለን። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።